Mamma Shama, Mabras Natal, Lamadra Mavazit Savasamu. Never been under Nagar Yar 7, and been the more widow's action to press Lunada to Pratmika for Nagar. Even if I happen at a record, Mishit Labor Mohonu, Zusamwash Tanyetau, Balupat Kizeno, and the Diana Nagar happen at a record now. Asubut, Sawatch with a Manita, Bukize, Payukize, Sinasu, and Katama Wadmo. የተለያየ የነገር ላይ በመጥፎ ዜና ሰው ሲነሳ ሁልጊዜ በአእምሮ የሚመጣው ነገር ምንድነው? ወደ መኝታ ሲሄድ እንደዚህ አይነት ነገሮችን ያስባል። ለምድራችን እንደ መጽሐፍ ቅዱስ እንደ መንፈሳዊ ሰው ልናገርና ብዙ በመጽሐፍ ቅዱስ ውስጥ መልካም የሆኑ ትንቢቶች ለኢትዮጵያ ተነግረዋል። ኢትዮጵያ አይደለም ለራሷ ለሀገራችን ለብዙ ዓለም የሚጠብቃትና ብዙ ተስፋ የምትደረግ የሃይማኖት አባቶች የሚነሱባት በመድረ ያለ ሰቆቃና ጭንቀት ይቆማል ተብሎ አባቶች ይነሳሉ ተብሎ የሚጠበቅበት ሀገር ነው። ነገር ግን የምናየውና አሁን በእኛ ጄኔሬሽን ያያየን ያለነው ወጣት ወይም ደግሞ ያለው ትውልድ ያንን በመጽሐፍ ላይ እንደ ትንቢት የተቀመጠውን ቃል እነት ነው ብሎ ለመቀበል እንድንቸገር እስከምን ነው ድረስ አድርገናል። ምንድነው ልጆቻችን አስተምረው? ምንድነው ለልጆቻችን ምንናገረው? እኛ ስለ ሀገራችን ምንድነው ምናስበው? እነት ነው አሁን በዚህ ስፍራ ያላችሁ ሁሉ በውጭ ሀገር ነው የምትኖሩት። በውጭ ሀገር ስትኖሩ ማንንም ሰው እንዲህ አይነት ስጋት አይደለም የሚኖረው። ፖሽ የሚል ነገር የለም። ሰላም ሰፍኗል። እንደዚህ አይነት ሰላም ሁሉ ጊዜ ለሀገራችን መመኘታችን አይቀርም። ምኞት ብቻውን ነገርን ስለማይሰራ ፍቅርን መስበክ አንድነትን መስበክ ምኞታችንን ሁሉ ደግሞ ድምጻችንን አሰምተን ልንናገር ይገባናል። የወለድናቸው ጻቃቶችን ፍቅርን እናስተምራቸው ይገባል። አገር ከሌለ ምንም መሆን አይቻልም። አገር የመጀመሪያ ነው። ሰው ምንም ነገር የሚናገረው በአገሩ ነው። አገር ግን ፈርሶ አገር ወድሞ ወይም አገር ወድቆ ማንንም ሰው ምንም መሆን አይችልም። ምክንያቱም አንድ ሰው ሲናገር የተናገረው ማን ነው ለማለት የት አገር ነው ይባላል። አገር አይደንቲቲ ነው። ከሁሉ በላይ ልንጋደልለት ከሁሉ በላይ ልንጸልይለት ከሁሉ በላይ ልናስበውና ልንሰብከው ልናስተምረው የሚገባ ነገር ነው። ዛሬ እንነሻማ ማብራት ስነስርዓት እናደርግ። በውስጣችን ልናስብ የሚገባው ለሀገራችን ምነው እግዚአብሔር የተናገርከው ሁሉ ይሆን ዘንድ እያልን ልንጸልይ ይገባናል። ሻማ ማብራቱ እግዚአብሔር እንድናስብ እንዲያደርገን ነው። እግዚአብሔርን ስናስብ ደግሞ ለምድራችን መልካም ምኞትን ልንመኝ ይገባናል። ልጆቻችንንም ይህን ልናስተምራቸው ይገባል። በመጀመሪያ ሀገር አንደኛ አድርገው እንዲያስቡ ልጆቻችንን ካስተማርናቸው አገር ከሌለ ምኞታቸው አይፈጸምም። አገር ከሌለ የሚያስቡት ህልም ሁሉ መሆን አይችልም። በስደት አገር ማንኛውም ሰው ጉዞ ሊጓዝ የሚችለው በገደብ ነው። ሊሚቴሽን አለ። ሰው ግን በአገሩ እንደፈለገ መሆን ይችላል። ሰው ግን በአገሩ ህልሙን መፈጸም ይችላል። ሰው ግን በአገሩ ብዙ ነገሩን ማድረግ ይችላል። ስለዚህ ሀገራችን ብዙ ህልም ያላቸው ሰዎች አሉና እነዛ ህልማቸውን እንዲያሳኩ አገር ሰላም መሆን አለባት። በውጭ ያለን ወጥ ዛሬ እንደ መልእክት አርጌ ለነግራችሁ የሚገባው ሚዲያው በእጃችን ነው። ብዙ ጊዜ ሚዲያ ቀላል ነው እዚህ ሀገር ኢንተርኔቱ ሙሉ ነገር። ነገር ግን ፍቅርን እንስበክበት፣ አንድነትን እንስበክበት፣ ሰላምን እንስበክበት። ሰላምን ካወራን በሩቅ ሆኖ ተስፋ የሚያደርገው ህዝብ ተስፋውን እንደሚያይ አንድ ቀን ያስባል። ህልሙን እንደሚያይ አንድ ቀን ያስባል። ህልም ሊፈጸም የሚችለው አገር ሰላም ስትሆን ነው። ባየንበት በዚህ እድሜያችን መንግስት ይሾማል፣ መንግስት ይሄዳል። አንድ ነገር ግን ማሰብ ያለባችሁ አገር የትም አይሄድም። አገራችን አምንድትሆን ማጥመራ ተቃውሞ እንኳን ቢኖረንም ማሰብ ያለብን አገርን በማይጎዳ መልኩ አገርን በሚገነባ መልኩ ብንሰበክ ልጆቻችን ንጹህ የሆነችና እንዲሁም እኛ ምንመኛት
እንዲሁም ደግሞ መልካም የሆነ ነገር ለማየት የተሰደድንበትን አገራችን ማየት እንችላለን። እግዚአብሔር ኢትዮጵያን ይባርክ። እግዚአብሔር ምድራችንን ይባርክ። እግዚአብሔር የተናገረውን ነገር ሁሉ ይፈጽም። እግዚአብሔር በመጽሐፍ ቅዱስ በትንቢት የተናገራቸው ቃሎች ሁሉ ምድራችን ላይ ይፈጸሙ። ብዙ ሰዎች ተስፋ ያደርጋሉ። አፍሪካ ተስፋ ያደርጋል። ዓለም ተስፋ ያደርጋል። እኛም ተስፋ እናደርጋለን። አሁን ግን በቃ ይበል። እግዚአብሔር ለምድራችን ሰላም ያድርግልን። ለምድራችን ብልጽግና ይሆንልን። ለምድራችን ክብር ይሆንልን። ከዚህ በኋላ ሰቆቃ የማይሰማባት፣ ከዚህ በኋላ መከራ የማይታይባት፣ ከዚህ በኋላ ብዙዎች ተስፋ የሚያደርጓትና ለመምጣት የሚመኙባት አገር ትኖረን ዘንድ እግዚአብሔር ጸሎታችንን ይስማ። ኢትዮጵያ ትባረክ፣ ምድራችን ትባረክ። ሁላችንም ሰማያዊ ይዘን ስናበራ ይህን እያሰብን የህሊና ጸሎት እየጸለይን ለምድራችን መልካም ምኞት እየተመኘን በእግዚአብሔር ፊት እናነባለን። በእግዚአብሔር ፊት እንጸልያለን። እግዚአብሔር ኢትዮጵያን ይባርክ። እግዚአብሔር ይባርካችሁ። መልካም ሁሉ ለኢትዮጵያ ይሁንላት። አመሰግናለሁ።